ጉድጓዱ በጩፍ ካሌ ሰይሮ ስንሱን ግግፍ ደግሞ የሮዴ ራዳፍ ቀብሶ ኬስ ቱሬን ጅራ ራኮን ቀብሶ ኬስ ጅሩስ የሮም ገመቹስ ሰደካ ካሌ ስንት ደጋመት ስንት ደጋ እንዴ እን ጉዳን ነሙን ንጉራ ወሬ ገመን ጨራከን አድርገን ናመሙራስ ከንጨራከ ሲያርገን ከናፍ ሙይ ጨራከን አድርገችው ከኛ ፈንስክኖት ጨራከን አድርገችው ኮቴስ ገምቹ እንትደጋ ምዳንጋን ከብዮቹ ድንዳ አካ ከነመቶኮ አብሶን ኮሬ ግዱ ገሌሳ ተአኒ ድዋቱን ተይን አኒሞ ሙጠኖን አድርገደ ሁነን ቀቡን ግግፈሙ ጀቹን ቀብሶራ ግግፈሙ ጀቹምት የሮሁንድ ቀብሶን ሂንጅር ቀብሶን ሰረካ አዳዳ ትግግፈ ከናፍ የሮሳቲ ድዋቱን ተይን ኢንቱሬ ላጅ ይልከ አማስታናን እጅኑን የሮሳ ነካሳ ቱሬ ዶጎረ ቀበጀሌ ኢላለ መጋሊ ፍንፍኔ አዳማት አዳሙ ጀደሜ የሮ ከንከኤፍ ሁንደዱር ምን ኦሮሞቲቭ ኦሮሚያን መጋለ ግዱ ገሌስ ከመታሽ መጋለ ግዱ ገሌስ ካዋ ሁንደት ተወጥቴ ከሰት ሆጂዘ ግግፈቹ ደንዴሱ ሀጅራቱ ራካ ከናፍ የሮሰን ሙርቴን ሙርታ አምስ ዶጎረ ጀደ ኢላለ አንአመዩ ኡቱ የሮሰና አዳማን አክሞ ሙርታይት ይትፉ ሄጅራቴ ውድን አዳማ ከና ኡልታ ጀደ ኢላለ አምስ የሮሰነስ ከሙርቴ ስን ነው ከነረትባን ጀደሙ ነምበ ከሁምነ ብራቱ ኢቤ ገልቼ ከንጀብስ ኩን ሰው አናፍ አናፍ ነሞተናው ጅንጅረት ሙርቴስ ከናፍ ኢሳ አምስ ዶጎረ ጀደ ኢላለ ዋይ ማስተር ፕላኒ ካንላልቹስ ማስተር ፕላኒ ድረት ኢላልቸ ዶጎራን ከንፉደ ነጅራ የሮሁንድ አና ከነመቶኮት ከነንጎደ ሰነንጎደ ይጩፍ እንጠይ ውያቶ ኮሰከንዲ ተኮ ምርጋ ፋይዳ ኡመቱ ኦሮሞ ረት አራራሜን ቤቱ ዋን ምርጋ ፋይዳ ኡመቱ ኦሮሞ ዲን ታንም ሙርቴስም እጀኖ ኮቲፍ ኢላልቸፎ ነም እንደገረ ወንደገሩ ድዋት እንጠን ዋን ኡመቱ ኦሮሞ ትፈየድ ዋን ጉድነ ኦሮሞ ትፈየድ ጀ ዮሚዩ ዮሚዩ ለንተርካም ፈጭስ ዋይ ማስተር ፕላኒ ከኡምሰሳ አከዱበተን ኦሮሞ ደበርሰኒ ከሊ ለፍ ኦሮሞ ደበርሰኒ ከኒ ኡቱንተኢን ጉድነ ንሶማ ቡኡራቲን ወልቲዱ አዱኛን መገረሰኩማ ትዴማ ጀርት ዱቢን ረኮን ኡመን ኦሮሞ ለፈራ ቡቀኡ ከናወጅን ዋን መልት መከሜመለ እጅኑ ተርካን ፈታደ ጀድ ኤላላ አመስ ቡኡራን ቡኡረ ንሶማቲን ወልቲዱ ጉድነ ወልቲዱ ጉድነ ሪፈቺ ዘመለ ጉድምዱ ገርዱዱ ባትን ተርካን ፈቺሱ አመስ የሮሳ የገተመለ በርቶኮ ዱፉንሳ ኢነፉ